አይዞሽ ሰላም ቤተሰብ ሁላችሁ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት የእግዚአብሔር ሰላም፣ ምህረት፣ ቸርነት እንዲበዛላችሁ እመኛለሁኝ። ዛሬ በፊታችሁ ይዤ የመጣሁት በፋሚሊ ቤት ውስጥ ብሬክፋስት እየሰራን ነው ማለት ነው። ሬዝን ብሬድ በዛ ፍሬንች ቶስት ነው የምንሰራው። ትወዱታላችሁ፣ ትጠቀሙበታላችሁ። ሬዝን ደግሞ ያው ተመራጭ የሆነ ምግብ ነው ለኛ ማለት ነው። እንግዲህ ደግሞ ከወደዳችሁት ላይክ፣ ሼር፣ ሳብስክራይብ ማድረጋችሁን አትርሱ። እንደገና ደግሞ ላይክ፣ ሼር፣ ሳብስክራይብ እያደረጋችሁ ለምታበረታቱኝ ሁሉ ከልብ የሆነ ምስጋና ይድረሳችሁ። ደግሞ እግዚአብሔር አምላክ ምድራችንን ሰላም ያድርግልን። በቅርብም በሩቅም ላሉት ሁሉ እግዚአብሔር ሰላም ያድርግ። ይሄ የምታዩት ምጣድ ይመስላል አይደል? ግን ምጣድ አይደለም። በጣም ቆንጆ ነው። ፍላት የሆነ ነው። ያለ ምንም ቅባት ቆንጆ አድርጎ ያወጣዋል። አይዘውም ማለት ነው። ይኸውላችሁ ቤተሰብ እንደምታዩት ቆንጆ ሆነው ፍሬንች ቶስታችን በስሎልናል ማለት ነው። እየደረሰ ነው። ጊዜ የማይወስድም ፈጣን የሆነ 10 ደቂቃ በማይሞላ ጊዜ ውስጥ ይደርሳል ማለት ነው። እንደምታዩት ይኸውላችሁ እዚህ ጋር እንደምታዩት ደግሞ ፓንኬኩ ዱቄቱ የስንዴ ዱቄት ነው እና ቆንጆ ነው። ለጤናችን ተመራጭ የሆነ ነው። ትወዱታላችሁ።